ልላርገውና ስቲል ወዝወዘው በገሬ ውስጥ አንግ የሰራሁት ብቻ ነው ቢታይ ቆኖ ያዞርኩት ከክፉ ነገር ይሰው አሜን በኔ ጎደለ እግዚአብሔር ይወድ አሜን ሰላም ሰላም በ10 ቀን ውስጥ እንግዲህ በጋራ አንድ ትልቅ ታሪክ እንሰራለን 10 ቢሊዮን ዶላር ነው ፈልገው ዶሮ አጣምቶት ተንጋላይ ተጣ ሰላም ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ ለማታውቁኝ ዋይዲቶም ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ እንዲሁም በጣም በጣም ሲሪየስ የሆኑ ጉዳዮች አሉ ዛሬም እንመለከታቸው አንገብጋቢ የሆነ ጉዳይ አለ ሌሎችንም ወጣ ያሉ ነገሮችንም እንመለከታለን ስለዚህ ከእናንተ የሚጠበቀው ሙሉ ቪዲዮ እስከመጨረሻ የተመለከታችሁ ዘና ፈታ ያላችሁ ቁም ነገር እየወሰዳችሁ እየተገረማችሁ እየታዘባችሁ አብራችሁ መቆየት ብቻ ነው እንደተለመደው ቪዲዮን ከመጀመራችሁ ፊት ሁላችሁም አንዳችሁም ሳትቀሩ ላይክ አድርጉ የተሰማችሁን ሐሳብ ስቴትም ኮሜንት አድርጉልኝ ለዚህ ቻናል አዲስ ናችሁ ቪዲዮችን እየተመለከታችሁ ቻናሉን ሰብስክራይብ ያላረጋችሁ ሰዎች አላችሁ እናንተም ቻናሉን ሰብስክራይብ በማድረግ እዚህ ቻናል ቤተሰብ ሁኑ የሰብስክራይብ በተኑ ቀይ ሆኖ ይታያችሁ ሁላችሁ መክሊክ በማድረግ ቻናሉን ሰብስክራይብ አድርጉ የኖቲፊኬሽን በተኑንም ኦን ማድረጋችሁ እንዳትረሱ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ይሄንንም ቪዲዮ ለወዳጅ ዘመዶቻችሁ ሼር ማድረጋችሁ እንዳትረሱ መልካም ቆይታ ይመቻችሁ አጣስቀይሱ ዶሮ ጎበዝ ቆሩ መስራት ዶሮ ስንት ብልት ነው ያላጣናገሩ ራሷን ጠይቅ በነፍስ ያሉትን ዶሮቹ ጠይቃቸው ብልታችሁ ስንት ነው አሳድቀኝ በተከበረው አመልባል እኔ ልታደቀ የመጣው በተከበረው ተከበማለው አመልባል እኔ ልታደቀ ነው እዚህ የመጣው እኔ ለታዘገኝ ነው የመጣው እዛ በየት ያሉት ዶሮዎች ብልታችሁ ስንት ነው ብለ ጠይቂ ይሮ ደዛ ማማዝናሽ ይለያሉ ሽረዲ ለሐራሳት የኢትዮጵያ መሪ ብቶ ምን ታደርግ ነበር አሜሪካ ደስ ብሰባብ ይጂ ጣፋ ነበር ያንተስ ከፋ አንገ ሰራውት ብቻ ነው ቢታይ ቆኑ ያዞርኩት ጫማ ያጠረኩት አንኛ ወራጅ ኩሌ ነበርኩት አይታይ አይደለ አሸማቀመውታል ባክት አስጊ አንገ ሰርተ ነበር ፋይል አስበላ አንቺ ብቻ አግቢ ቀውጥልሻለሁ ለቤስት ፍሬንዷ ነው ሰርክ እንደዚህ ጉድ ፈለ እቺ ቢሰጧት ተተኩሳለች እዛው ከታሪኩ ጋር እንዴት ወደ ፍቅር ግንኙነት ገባችሁ እሱን ሳገኘው ካስተደርጌ ነው የሄድኩት ኮረስ አለ አይደል አጃቢዎች ለእንደሱ ተጠርቼ አረፈርኩኝ እዛ ላይ በጣም ሰልችቶኝ ነበር ኮረስ በቃ ሁሉም ቦታ ኦዲየንስ እንትን ትባልና ያሰጡሃል ያው ታቀዋለህ መጀመሪያ ላይ ያለው ነገር አቆል በፈተናል በጣም እና ሁሉም ማምረሽ ነይ ምናምን ነው የሚልክ ቀሚስ አርገሽ ምናምን ነበር የሚባለውና ተናድጄ እዛን ቀን ዳንስ ሳርቼ ጻጉሪንም ተተኩሽ ነበርና ሁን ብዬ አፈረስኩት እና ትልትል ሱሪ ለብሼና በነጠላ ጫማ ሄድኩ ካስተካረጉኝ እንደዚህ ያሉ ማለት ነው የምን መዘነጥ ነው እነት ሁሉም በቃ የሚጠብቁት ሚኒ ስካርት አርገና ይሆን እንደዚህ ዝንጥ ተብሎ እንደዚህ ሳርግ እንደምታይ ማለት ነው እና እዛን ቀን እንደዛ ለብሼ ነበር ቦርሳ ማለስኩን በነጠላ ጫማ ነበር ሄድኩት እሺ ይሄ ደስ የሚል ስቃይ ጋር ይሆነ ትንሽ ስማማለሁ ከኔ ባህሪ ጋር ማለት ነው እንዳው በርኩ በፊት ምን በቃ ነፃ ነው ልብስም ወደው ምናምን ይሄ የሴት ልብስ ብዙም አይመቸኝም ነበር በፊት እሺ እና እንደዛ አነት ሆኜ ሄድኩኝ እየሰሩ ታሪኩና ቤቲ ትባላል ሽቶ እዛ ላይ ነበረችው እየሰሩ ኒን ያየኛል እና ጀርባዬን ሰጠዋቸው ሲሪየስ ሆኜ ማለት ነው እሺ ምንድነው እንዴ ሰላም ነው ብላ ላይ መጥቶ ሰላም ነው ማለት ነው በዛ
ጋጋ በዛ በሰላም ነው እሺ ቦንድ አውና ይቅርታ በጣም አፈጠጥልብሽ እንዴ ሲለኝ አረ በጣም ቸከላችሁብኝ ምናምን ብዬ አረ ቆንጆዳት ነው እሺ አልነው ምናምን አለኝ እሺ ተባባለን በዛ ትመቻለሽ አንቺ ምናምን በቃ አታካብጂ ማለት ሱም ነፃ የሆነ ሰው ነው ሌላ ዳይሬክተሮች መጥተው እሱን ካስት ላይ ያረጉት ማለት ነው ለሱ ስክሪፕት ሰጡት መጥተው አዩኝና ወይኔ እሷን ነው በቃ እቺን ነው የምትመስለው አሁን የጻፍናት ካራክተር ነው ከሰራሽልን ብለው ሁለተኛ ፊልም እዛው ላይ ካስት አደረግን እኔና እሱና በዛው ቀጠልን ያለ ያለ የሊሎ ይንሻራል ባብሩስ መብራት ጠፍቶ የሰራ ልብስ ሸነሙ ሁሉ ታላቂውና ሙሉ ነሸሙን ማና አረ ለለለለ ባዱ ዳብረን ልሻል ዛሬ ለምለም አገሪ ደረን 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 የሰራ ልብስ ሸነሙ ሁሉ ታላቂውና ሙሉ ነሸሙን ማና ዳብረን ልሻል ዛሬ ለምለም አገሪ መብራት ሲጠፋኮ ማለት የሰው ፍቅር ይጨምራል አይደል? የምር አሁን ለምሳሌ ቤት ውስጥ ሆናችሁ ላይክ መብራት ሲጠፋ በማታ ስልክ ቻርጅ ይዛጋል ምናምን ቤተሰብ አንድ ላይ ሰብሰብ ብሎ ቁጭ ብሎ ያወራል ይጫወታል ጓደኛሞችም እንደዛው ስልክ ቻርጅ ከሌለ መብራት ከጠፋ ምናምን በደንብ ሰው ይሄ ፌስ ቱ ፌስ አለ አይደል? በሰውኛ ቁጭ ብሎ ማውራት ይጀምራልና ሰው ያፈቅራል መብራት ሲጠፋ አንዳንዴ ጥሩ ነው ይሁን እዚህም ባቡር ውስጥ መብራቱ ቢኖር ሁሉም ስልካቸው ላይ ነበር ዋይፋይ የለም ምን ይለ ሰብሰብ ብሎ እየተጫወቱ አንዳንድ ጊዜ በእድሜ የገፉ ተሳፋሪዎች ይመጣሉ እነዛ ተሳፋሪዎች ሲመጡ ምን አለ ሹፌሩስ ቦታ ቢለቅ ይሄ ሰው ያባት የለውም እንዴ አሎ ቆለን እንዴ ማሁን መንገድ እኮ ተለቃለ ለታላላቅ እኮ ተለቃለ ታክሲ ውስጥ እኮ ሰዎች ያሉና ስቴት ሳይው እኮ ተነሳለ ያይምሩን ያቀለ ሹፌር የሹፍርና ቦቴን ተነስቼ ማሁን አይምሩን ለቅቄ ያቀለ እኔ የሚገርመው የሆነ ሽማግሌ መተው አንድ አባት መተው ቦታ ለቀቅልኝ ሲሉ ዩቲዩብ ላይ ነው ለቀቅኩላቸው ባጭውታል ሹፌር ሚነዳው ማለት ነው ትልቅ ሰው መጥቶ መሪ ለቆ ማለት ሹፌሩን እዚህ ግብ ብሎ ገቢና እናንተ ተለያያላችሁ ላንድ ሲኒ ቡና 100 ብር ሰጥቼ ቻለ ምኑ ነው ይቻለው አሁን ማናጀሩን ጥሩልኝ ኤክስፖርት ስታንዳርድ ነው ምን አገባኝ ሀገሪ ላይ ኢኮኖሚ በቅለው ተው እንጂ ሰው ነው ችግር የለም ጀመር ማረብ ሊያወጡ ጋሽ አበት ፈልገውት ነው ለርሶ ጉዳይ በጣም ትልቅ እጅግ በጣም ትልቅ ጉዳይ እነት አንቺ ጀኖ ይቅርታ እሺ ጉዳይ ነው ችግር አውራ ችግር የለም አዋ ነገርኳችሁ አረ እንዴ አዋ 4 ሚሊዮን ይሁን እሺ ችግር የለም ደውላችኋለሁ ቻው ጋሽ አበት ሪል ስቴት ነው ባለ አንድ መኝታ 34 ሚሊዮን ባለ ሁለት መኝታ ኮንቲኒው ምሱን እንዲገዙ ነው ጣብቀን ቆይ አናቱን በለው እንድነው አልከው የምሩን እኮ ነው እዚህ ሰው ተከራይተው ይኖሩበት አጥቷል ሪል ስቴት 34 ሚሊዮን ምናምን አሁን ላይ የምር አዲስ አበባ ላይ በጣም ስራ እየሆነ ነው መንገድ ላይ ስትሄዱ ትንሽ ጥሩ አለባበስ ከለበሳችሁ አስቁሟችሁ እንትን ሪል ስቴት እንደዚህ መነሻው እንደዚህ ዳውን ፔመንት ይሄን ብር ትከፍላለ ምናምን አጠቃላይ 28 ሚሊዮን ብር ምናምን ኬት እንዴት እሷ እናንተ ቻለተኛ እንዴት ጓደኛዬ ተቀናብኛለች እንደኔ መሆን ነው የምትፈልገው አይመለከተኝም ዓለም በሁለታችሁ ጓደኝነት ዙሪያ የምታንጃብብ ነው እንዴ መስልሽ ምን አገባኝ በግድ ጓደኛዬ ኑራችሁ የሚል ህግ የለም ጓደኛዬ ተቀናብኛለች እንደኔ መሆን ሁለት ሰዓት ሊሆንሽ ነው አው ስልሽ የተመቸኝ ነው እንዴ መስልሽ ይቅርታ አርግልኝና ሳስብ የነበረው ይሄ ሁሉ ብር ከፍዬ በባዶ ልሄድ ነው ያልኩ ጓደኛዬ ተቀናብኝ ምን እንት ጓደኛ ሰው መጣሽ ካቆች እንደምን አላችሁ እንደምን አላችሁ አንዴ ስር ሰዳችሁ አንዴ ስር ሰዳችሁ እቺ ነቀስ ወይ ሰፈር ውስጥ ያቀወቀበት አቃጣሪ አረችን ማንደው ሲዮልም ቢሆን ለባት ቤቴን አንኩ ከኛ ደግሞ ወሬ ለቀቀበ ይዛ ለሜር ወይ ይማረይ መፈልክሽ እንዴ እኝላት እሺ በቃ እኛ ሸማለ አንተ ልጅ ልጅ ሸኝ ነይ በቃ ማሪ ስቲሽ ማሽኝ ፍቅሬ
አለቃቃኝ ሁነቱም ሰው መሳይ ሾካኮች ባይዘው ምን አለ መሰላችሁ የሆነ ሰው ኦቨር አሁን አይታችሁ አሽንቱ ላልችነት እኔ ልሽናልሽ ምናም እንደዚህ አይነት ይሁን የተጋነነ ነገር የተጋነነ ፍቅር የተጋነነ ሪሌሽንሺፕ ላይም ሊሆን ይችላል ማሪ ፍቅሪ በቃ እኔ ያላንቺ ምናም ምንም ነገር እንደዛ ሲሆን ልክ አይደለም የምሪ ነው ማለትችሁ የሆነ ነገር አለው ከጀርባውና በጣም ሲጋነን ልክ አይደለም አንቺ ቆይ ለምን ነው የማይገባ አልገባኝም እኔ ምን ላይ ማለት ነው የቻልኩት ይያርኩ አይደለም ማለት በቃ አልገባኝ ማለት ብትረጂሽ ምን ችግር አለው አስጨነከኝ እኮ ቆይ በቃ አይደለም እንደዛ ነው ያልሻለሽ? እኔ እንደዛ ለማለት ፈልጌ አይደለም። በጣም ቀላል እኮ ነው። ባዮሎጂ ኢዝ ዘ ስተዲ ኦፍ ፊዚክስ። ደምደሽ እኔ ምን አይነት የፍቅር ጥያቄ አቀርቡ ተረጂኝ ምናምን ይደረ ባዮሎጂ ኢዝ ዘ ስተዲ ኦፍ ሲላት ፊዚክስ ደምደሽ ጓደኛዬ ስለንቺ በጣም አሪፍ ነገር ነው ነገርቺ። ስላገኘሽ ደስ ብሎኛል በጣም። እኔም ስላገኘሁ በጣም ነው ደስ ያለኝ። መኪናው ስለቀጠርኩሽ አልነበረሽ ማለት? አረ ችግር የለውም ፈርስት ዴታችን አይደል? ይሄ ላንቺ ካለኝ ሪስፔክት የመነጨ ነው እንጂ ብዙ ጊዜ ቁጥቋጦ ውስጥ ሆና ምን ነው ወደፍራ? እኔ ራስ ፌስቡክ ላይ ማታ ማታ ሳዋራ በጣም ነው ደስ የሚለኝ። ፌስቡክ ላይ በፌክ አካውንት እንደምከታተለው ይነቃብኝ ይሆን? ማዲያት እስኪወጣ ድረስ መውጫ መግቢያውን ሳጠና እንደኖርኩ ማንም አይነግራት መቼስ። በኋላ ፍኞ ቤቴ ወስዶና በፍሬም ሰቅሏል። ጀርባሽ ላይ አስመሪ ገበጣ ልጫወት አንድ ምሽት ቀረኝ። ዶክተር ነካሉ ወፍ ነርስ ነኝ። ቲ ቅድም የተደባደብኳት ሴትዮ የሆነ ጥርሴ እንዳላደቀቀችው እንደ ተፈርፍሮ እኮ ይወጣ ነው። በሰርጋችን ምሽት ጥቁር ቬሎሽ ናርገሽ ያሞራ ሩስቶ ተበላ። ከኔ ውጭ አንድ ሴት ታናገርና ራስክን የማታቆ ጉራን ጉርጥ ሻው ውስጥ ነው ተጥለ የምታገኘው። የእርጉዝ ሚስቶቻችን አምሮት በዚሁ ከቀጠለ ትገዛልኛለህ? እሺ የኔ ፍቅር እና ደሞ ዱባይ መሄድ አማረኝ። ዱባይ? አሃ ቀደም ሲወጣ ይላል። በእውነት አየኔ ባል የኔ ፍቅር እና ደሞ ሞትህን ማየት አማረኝ። ያንተን ሞት ማየት አማረኝ። የኔ ሞት ላይ እንግዲህ አማረኝ። ግድ ይላል ይላል አማረኝ አማረኝ አማረሽ ና ና ና አምስቱ የሴቶች ውሸት። እሺ አንዴ እኔ ፍቅር እንጂ ገንዘብ አልፈልግም። ሁለተኛ የመጀመሪያ ላቱን ትችላለህ ግን የመጨረሻ የኔ። ሶስተኛ በዮቲ እንዳንተ አይነት ሰው አይቻለቅ። አራተኛ አንተን ካጣው ስንቴ ተሰከሰ ወይ ደግሞ ራሴን አጠፋለሁ። አምስተኛውና የመጨረሻው በዮቲ እንዳንተ የወደድኩትና ልቤና ምን የሰጠው ሰይለም ወባክ ልቤን እንዳሰረው። ወንድሞቼ ወንዶች ሰምታችኋል እንግዲህ ሰምተናል። ዩ ከራሳቸው ከሴቶች አንደበት ነው የሰማነው። እንደዚህ ስትባለ የጨው ታዘው ያዛች ግን ብቻ ይዳኑ ሲስተም ደቀጠረ። እሺ ዶክተር ይድናል ብቻ እናተ ጸሎት አርጉ ይድናል። እሺ ዶክተር የገጨው መኪና ትንሽ አደጋ ስላደረሰበት እንደፈረውት እንደ ዶክተር እግሩ ወይኔ በእናዝ ዶክተር ተርፋል ግን ይሰርፋል። እሺ እና ማለት ነው ከቤተሰባችሁ አንደኛው አካል መፈረም አለበት ወደ ሰርጀሪ ክፍል እኔ ፈርማለሁ። ፈርማለሁ ሚኪያስ አበበ ሚኪያስ አበበ መታወቂያ ተሰጠኛል። ሚኪያስ ያስ በጣም ጎበዝ ናስኪ ፈርም ብለህ ስራው ተጨርሶ ብቻ ልጁ ሊያገባ ስለሆነ ቶሎ በእናት አክምልን በእናት ቶሎ አክምልን። ሊያገባ ነው ሊያገባ ነው አው ሊያገባ ኮነማ አንድ ቦታ ልጠቁማችሁ የሆነ መረጃ ልንገራችሁ እዚህ ጋር። እሺ እሺ ለሁለታችሁም ያን ፎርም ስላጣሁኝ ነው። የምን ፎርም ዶክተር? ምን ይሁን ምን ያወራ ነው እሱ እሱ እንዴ ቦንድሜ እንደዛ ይቀልድ ነው ተቀማጥ ነው ወስፋት ነው ትዳራማካሪ ማለት እዚህ ጋር ትዳራማካሪ ተብለው ነው መስለኝ የመጣነው። ስለዚህ በጣም መሮኛል እንዴ ነው እንዴ ትዳር? እኔ እኮ ምንም በህይወቴ ውስጥ እኮ ሚጥሚጣ ያስፈልግልኝ አሃ አለችልኝ። እንደዚህ ምልኝ ከምን ተነስተው እንደሆነ ታውቃለህ? ምሰራው ምግብ ላይ ሚጥሚጣ ሳይሆን በርበሬ አበዛለሁ በርበሬ አበዛለሁ። በርበሬው ደግሞ ቅመማ ቅመም ስላለው በጣም ይጣፍጣልና ያቃጥለዋል ማለት ነው። በዛ ሰዓት አቃጣይ ይለኛል እኔ። ይሄው ምላሷን አይተዋል አይደል? ምላሷን አይተዋል አይደል? ይሄን ነው የምናገረው። በሁለቱም ወይ ታንገበገበኛለሽ ነው። መጻፍ ተነባለህ ማለት ምን አገናኘው ከተደረገው?
ጫልቱ ጫራ የሚለው ነው የይትማ ቆቋ ብሏል። ጃንቱ ጫራ ማለት ነው? ጫልቱ ጫራ የባና ማስቆጫ የሚለው ነው። ወንድ ነው እዚህ ጋር እኮ ይወለ ወይ ምታረጋው ነገር አርገ እንድትለየን ነው ገንዘብ ነው ከፍለን የመጣው። እዚህ ጋር በጣም ንዴታችንን እያበረድከው ነው ያለው። ምን ለማለት ፈልገህ ነው? እኔ በጣም ተናድጃለሁ። ወይ ረሱን አልጠራው ወይ ገንዘብ ነው አይደል እዚህ ጋር የከፈልነው አይደል እንዴ? ወንድ ነው መጓም ይሉና መበሽዋ ምን ይመስላል? እና ሲያራ ተያዘን ነው ታብናት ምርት ተጣላን። እኔ ፍቅር ምርት ተጣላን። ይሄ ነው ማስታረቅ ማለት። ይመች ቀባጥሩም ቢሆን የተከፈለለት አላማ ያው አማካሪ ነው የትዳር አስታርቋል። ይሄ ነው ማስታረቅ። ከክፉ ነገር ይሰውረን አሜን። በእኔ ጎደለ እግዚአብሔር ይወደ አሜን። አንተምር እልልባል እልልባል ማሜ እንኳን ለዚህ ቀን አደረሰ። እንኳን ለልደት ቀን እንደዚህ ተሰብስበን አምሮብን አንተን ለማየት በመምጣታችን በጣም ነው ደስ ያለን። እድሜ ከጤና ጋር ይስጥህ። አሜን። በቃ ልጀምር ነው። እኔም እንደ ሰው ማስመሰል ራስን ከራስ ላይ ፍቆ ሌሎችን ቁርጥ መምሰል ልክ ነው ያልኩት አቋሜ። ካሳነሰኝ ካቋቋሜ አብስቶብኝ ካየው ጠላት አንዳች እውነቴ ሞት ሆኖ ነፍሴን አንቆ ከሚገላት በቃ እንደሚወዱት እንደሚፈልጉት ልሁን እንደነሱ ወተት ጥቁር ሲሉ ወተት ጥቁር ብሎ መሰንበት ነው መልሱ። ሀቅ ህቅን ይነጥቃል የሚያስብልም ቢሆን የሚያሰኝም ቢሆን ዛሬ ለአመሉ የአሾች መንገስ የሀቀኞች መቁሰስ እኔ ግን ልክ እንደ ክርስቶስ መጽናት መርጣለሁ። እውነት መከራዬን መስቀሌ ታቅፌ አልፎ ለሚያልፍ ሕይወት ፈቀቅ አልላትም ከራስነት ረድፌ። ከሆድ ላይ ቢያጎልም የሆድን መናገር ላመኑት መጽናቱ ቢያደርስም መወገር ተመሳስለ ብላ ተመሳስለ ክረም ብያል መክረም ራሴን የእውነቴን ምላሽ ከሰው ብነፈግም ከአምላኬ በኩል አላጣውም መልሴ። አንተ ቅድም አብራህ የነበረችው ማናት? ምን ትሰራልሻለች? ምን ነገር መስሎ ነው? ቀንቄ ሙት ለማንም አልነገር። ቀንቄ ማን ቤቲ ትባላለች። እንደነገረኝ ዋይፋይ እንዳላት ኩሽማ ላይ ረጋት ኩሉ የሚጣጣረው እሱ እንደነገረኝ ጨጣለባት አሳከመ ኩሉ ይጣጣሩ እንደነገረኝ ልብስ ይሁልኝ ምንም አይላት ታይጎ ለማንም አልነግርም ብላ ሰምታ እንደነገረኝላችሁ። ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የግራውንድ ፕላትፎርም ገንብቶ ሬንጅ ሮቨር የነዳው እና ፍጼ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍጼ ይለኛል በሶስተኛውም ቀን። አረ እኔ ስሜ ስለው አይ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜ ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍጼ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25% ፍጹም ደሃ ናቸው አለ። እንዴት ነሽ ፍጼ? 50% ደሃ ናቸው ብቻ እኮ አይደለም ያለው፣ የምሩን እኮ ነው። ፍጹም ደሃ ፍጹም የሚለው ቃል በጣም ከባድ ነገር ነው አይደል? ያው ፐርፌክሽን ነው የሚያመለክተው። እና ኢትዮጵያ ላይ 50% ፍጹም ደሃ ፍጹም ፍጼዎች ተብለናል። ይመቻችሁ ፍጼዎች፣ እንዴት ናችሁ? እንዳለ ፍጼዎች ነን። በቃ ባልሽ ቺት እያደረገብሽ እንደሆነ ማወቅ የምትፈልጊ ከሆነ የሚያሳያቸውን 3 ምልክቶች ልንገርሽ። አንደኛው ሁሌ ስራ ይሄዳል። ሁለተኛው ኖርማል ነው፣ በጊዜ የሚተኛ ከሆነ ኖርማል። ሶስተኛው ደግሞ የሚተነፍስ ከሆነ እየተነፈሰ ነው አይደል? እየተነፈሰ ነው። ስለዚህ እስቲ ዲቮዩ አሬ ወንድ ልጅ መከራ በስቷል። ወንድ ልጅ መከራው በስቷል።
እኔ እኮ ስራ ምሄድ ከሆነ ምናምን ስትል በቃ ይሄ እኮ ኖርማል ነው ልላት ነበር። ሶ እሷ ማለት የፈለገችው ወንድ ልጅ በህይወት እስካለ ቺት ያደርጋል ነው። ተው ተው ተው። ሰላም ሰላም። በአስር ቀን ውስጥ እንግዲህ በጋራ አንድ ትልቅ ታሪክ እንሰራለን። 10 ቢሊዮን ዶላር ነው የምፈልገው። 10 ቢሊዮን ዶላር በአስር ቀን ውስጥ ተሰበስባለን። የዚህ ማሐሳብ አላማው የራሳችንን ትልቅ ከተማ እናቋቁማለን። ስለዚህ ለዚህኛው 10 ቢሊዮን ብር መዋጮ የተለያዩ አካውንቶች እንዲሁም ደግሞ የዶላር አካውንቶችን አመቻችላችኋለሁ። ቀድማችሁ ለምታስገቡ ወይ ደግሞ ከዚህ አላማ ጋር አብራችሁ የምትሰለፉ በሙሉ ፎቶዋችሁን ግድግዳ ላይ ለጥፋለሁ እና አብረን በጋራ የጋራ ከተማ እናቋቁማለን ማለት ነው። ይሄን ቪዲዮ ባካችሁ ሼር አድርጉት። 10 ቢሊዮን ዶላር በቀናት ውስጥ ልንሰበስብ ነው። ይህን ስለምናደርግ እናመሰግናለን። በግዴታ የሚሆን ነገር ነው፣ ግዴታ ነው። 10 ቢሊዮን ዶላር አስፈልገናል። አመሰግናለሁ። ይህን ስለምታደርጉ ስለምናደርግ እናሳካዋለን። ወንድም ምን ጀመርክ? ምን ጀመርክ? 10 ቢሊዮን ዶላር ለነገሩ ላስት ቪዲዮ ላይ ማይታችኋል። ብር እኮ ቀልድ ሆኗል። አሁን ቁጥር ዝም ብሎ ይጠራል። ይቻላል እኮ አይደል? 100 ቢሊዮንም ማለት ይችላል። ይመች። በቲክቶክ ስሙ መሌ ፌዶ በማለት የምታውቁት መለሰ ብርሃኑ በዛሬው ዕለት የዋስ መብቱ ተጠብቆለት ከእስር ተፈታ። እንደምታውቁት ከሳምንት በፊት ነበር የፌዴራል ፖሊስ ስሙን በማህበራዊ ሚዲያ በማበላሸት ተብሎ በቁጥጥር ስር ሆኖ፣ ነገር ግን ዛሬ ማለትም ቅዳሜ ግንቦት 10 የዋስ መብቱ ተጠብቆለት ከእስር ተለቀቀ። ዋ ስፒከር ነው እንደዚህ እንደዚህ ስከስ ኦንላይን ሰራተኛ ስትቀጥር አንቺ ጋሽ ተለበይን ተፈሽት እሺ ጋይ ወለዴ ጋሽ ወንታው እሺ ጉይኔ ቁላሉ ወረኛ ነቹን ግዜ ለፍላፊ አታቆምም ካልመጣች በጥፊ እሷ ካለች በመሃከላችን በቀደዳ ይደማል ጆሮአችን አይሰለቻት በየቀኑ ዋቴ ሊያብዱና አስካሉና ቴቴ ተረጋጉ መናደድ ምንድነው ምክንያቷን የሚያውቅ እስኪ ማነው አትፍረዱ ወድጄ እኮ አይደለም የሚያወራኝ ሰው ከቤቴ የለም ይቅርታ አርጉላት ይታይ ፈገግታዋ እሷም ታውራ በቃ ይመለስ ደስታዋ ይመችሽ ብለናል ጥፊውን ትተናል ሳክሱን ቀነስ አድርጊው ያኔ ይደላናል አው ገንዘብ የኃጢአት ስር ነው የምንለው ለዚህ ነው። መጀመሪያ ገንዘብ ስታገኝ መላእክቶችን ፈጣሪን ሁሉ ልትዳፈር ትችላለህ። እህቴ ጃኒ አሁን እኔ ንቀሳት በመጀመሪያ ደረጃ ኃጢአት ነው። አንቺም እኔም እናቃለን። ግን የተነቀሹ ንቀሳት ደግሞ ጀርባሽ ላይ ነው፣ በዛውም የገብርኤልን ስዕል። አስቢ መልአኩ ቅዱስ ገብርኤልን ነው ጀርባሽ ላይ የተነቀሹ። ጀርባሽ ላይ ስትነቀሽ አንደኛ በመጀመሪያ ደረጃ ከወንድ ልጅ ጋር ትተኛለሽ አይደለም እንዴ? ከወንድ ልጅ ጋር ደግሞ ስትተኚ እንደ ወጣትነትሽ የተለያየ ነገሮች አልጋ ላይ ልትፈጽሚ ትችያለሽ። ታዲያ ወንድ ልጅ እሱን እያየ ነው ካንቺ ጋር ግንኙነት የሚያደርገው? በሁለተኛ ደረጃ ደግሞ ቀኑም ሌሊትም ቀንም በጀርባሽ ስትተኝ ገብርኤልን እየረገልሽ ልትተኚ ነው ማለት ነው። ስለዚህ እባካችሁ የምትነቀሱበትን ቦታ አስተካክሉ እንጂ አንድ ብር ስላለን ድፍረት አይሆንብን እንጂ የትኛውንም መልአክ በመጀመሪያ በገላችን ላይ መነቀስ የለብንም። ስለዚህ ጃኒ ይሄ የተነቀሽው ንቅሳት እንደ ኢሉማናቲ ነው የሚቆጥረው፣ እንደ አረከሹ ገብርኤልን ማለት ነው። ስለዚህ ከቻልሽ የሚጠፋ ከሆነ አስጠፊው የታለም። አባ አምላክን ታመን ፈንጥዱስ ሁሉም ነገር ቀልዶ ይችላሉ። ሚስትህን ትወዳታለህ? እኔ አሁን ዝም ማለት ነው፣ ይቅርታ አድርግና ማለት ነው። ሚስትህን ትወዳታለህ ወይ? የተኛው ሚስት ነች? እኔ አዎ፣ እኔ ለምን
አዎ እኔ ምስት ማለት ነው አራት ምስቶች ማለት ነው አገብቼ ነው ተፈተው ለምን እኔ የተኛው ምስት እንደሆነ ይቻላውኩ ለካስ ሚስትም ይምታታል ወገኖች ሚስትም ይምታታል የደለው አራት ሚስት እና እንዳልኩ ነው ማታስ ይሄ መቀሌ ላይ የሚገኝ የሰማታት ሀውልት ነው ምን ሆነ ነው ልቀቀኝ ሪሳኪ ወስ አተምሩ ዙሪያ መስተልበህ አቤት ተጠ መልኪ አቤት አቤቱ ቦስ በጥፊ መታችኝ እኮ ኢሳቅ ምክሯን ገልጻለህ እኮ ነው አ እኔ ለልብልል የሙሽራ ቀሚስ ከበድ ሲለው ደስ ይላል ከበድ ካላል አልፈልግም በቃ ወይ ድንጋይ ይዘሽ ተለብሽዋል አዲስ ሙሽራ እንዴ ከበድ ድንጋይ ይዘሽ አልለብሽም ይሄ ኩፍ የሚለው እሱን ነው የምትገዛል ጭራሽ በግዢም ነው የአዲስ አበባ ሴቶች ጋር ሲዞር ከረመ ቢለው ማለብስም ምን ችግር አለ ኪራይ ብትለብሽ ምን ችግር አሁን ይሄ ገንዘብ የአዲስ አበባ ህዝብ ጋር ሲዞር የነበረ ገንዘብ ነው ህዝቡ ጋር ዞራል ብዬ አልጠቀምበት ማለት ይችላልው ምን ለማለት ይፈልከው ቬሎ ቢሆን አገልግሎት ከሰጠ ድረስ መልበስ አለብሽ ይያልኩ ነው አዲስ ካልሆነ አለብስ አረጋ ቬሎ ለብሽ ኢንስታግራም ተከታዮች ምን ይሉኛል ደሞ ጓደኛዬን አላየሁት ባላ አራት ቬሎ ነው ይገዛል ይወልሽ አንቺ የሚያሳስብሽ የኢንስታግራም ተከታዮችሽ ከሆኑ እኔ አራት ቬሎ የመግዛት አቅሙ ስለሌለኝ እና ተበድሬም ቢሆን ይገዛል በጣም ነው ማመሰግነው ደሞ ከመመላለስ ሰርጉን እዛ ዱባይ እናረጋለን ጭራሽ ዱባይ አው ዱባይ ይወልሽ ሰርጉም ማቁም ድንቁም ድንቅር ብሎ ይቀር እናቴ ጠላ መጥበቅ ድግሱ መደገስ ከጀመረሽ በኋላ ነው ይቀር የምትለው ምን ሰርጋችን ገና ከስድስት ወር በኋላ ነው የእናትሽ ጠላ ወይን ነው እንዴ ስለታው ብኩሽ ደስ ብሎኛል Nice to meet you. Have a nice life. Have a nice evening. Bye. Bye. Menasaka yondemi. Gana 6 or lekarrew sergi ullu tata. Have a nice life. Etuchinu ku malet ihi betelay anestenya digis okay chigre yellom yaw shay bunna tablu yone bota ta digiso manamun yun inji betam dezi tegaanena neger betelay ahun lay sow digiso lemablat yemir iqrabachu entunu biqar ishalal kezo odi yallow life no mas bezi nuro odinet ayonem betam bizu genzeb kale le bestekar ani almekrim mal setoch rasu like baluchachun andand chan milu setoch alu kal tedegese yeswa bet yesu bet keza demo mal la yihone bota hotel tezagajto menamen asfelgim aw le unet la mawrat la negeyot masab yasfelgal dro qarasu bedegu gize aw lai amama zenesh akrufo yede yaw yamun gaja lai kabab unza degen wonz dildi gaja ni alaqaw gutachu adale ni alaqaw ምናገባኝ ማካ ይቅርታ ይቅርታ የድመቱ አንተ ጉላን ታይን አሜን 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 አረ በቃኝ የዚያው የጣምኩበት ይከፈልበታል የቁርባን አፍ ነው ይከፈልበታል አሁን የሰምከው አምጣ ክፈል ክፈል ስንት ልክፈል ለተወር አቆለ ካቆኛሽ ሳከፈላት አረ ቆይ ልስጣት ወከፈል ማጥወር አቆለ ከፍል ነው እሄ የቁርባን አፍ ነው ስጋው ደሙ የቁርባን አፍ ይከፈልበታል ማጥወር ነገ ጠዋት ተመልሰ ይሰጠኝ እንዴ ያው ንካ የቁርባን አፍ ነው ይሄ ከፈል ማጥወር ስጡኝ የሰጥ ተሰምለቱል ነው እንግዲህ ይሄ የቁርባን አፍ ነው ጀስ አንቺ እዚህ ምን ሆነሽ ነው ገንዘብ ላላት ሴት ብሎ ጥሎኝ ሄደ እና ምን ይገርማል ድሮስ በዚህ ዓለም ዘውትር ገንዘብ እንጂ ፍቅር መች ይበልጣል እንኳን አንቺ ሴቷ የዓለም ፈጣሪ ሰው ሆኖ ቢገለጥ 30 ዲናር ነው የሰው ልጅ የሚመርጥ እነሱ ልንገርሽ ፍቅር አያዋጣም
ንዋይ ሀብት ከሌለሽ ሬት ነው ያንቺ ጣው። እስካሁን ስራ የገባው ማቴዎስ ብቻ ነው። ማቴዎስ ሱቅ የቱ ጋር ነው? ሱቅ በጀርባ በኩል ነው። በጀርባ በኩል ነው። እከከው እከከው ሰሞኑን ቲክቶክ እንዳለ ሚሊሻ ምን አለ በስለ ሚሊሻ እኛ ነን እዚህ ለሀገር መስዋዕትነት እየከፈልን ያለን። ምንድን ነው ምንድን ነው ችግራችሁ? መንግስት ሳይሆን ሚሊሻ ያዋል ኖደል ምንድን ነው እናንተ ውሾች ሙጣም ጢማሙላ ምንድን ነው አንተ ደግሞ ሚሊሻ ጃተጉኩ አንሰራ ምን ዲስፖርት አትሮጥም እንደኛ ጧጧ ተነስተ ዱብ ዱብ በልበት እስቲ አንተስ ለመሆኑ መታወቂያ ይዛችሁ የለም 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 እናንተስ ፎቶስ ፎቶ አለ የታች ይው ታዲያ ምንድነው የሚያገፈታትራችሁ? እኛ የሀገር ሚሊሾች ነን አይደል? ማስታርቃችሁ ተስማሙ መከፋፈል ለስክስ ፓርክ አልጠቀምም ላሳየው አረቆስ ሚሊሻ አስታራቂ ነው ዛሬ የባንክ ቤት እቴም እኮ ነው የባንክ ቤት እቴም እናንተ የባንክ ቤት እቴም ምን እንደሰጣችሁት ራን ተደፍር ያለው እኔ ብቻ ሳልሆን አብዛኞቻችን ሴቶች ተደፍረናል። የጉለሌ ፖሊስ ጣቢያ መምሪያ እንዲጠየቅልኝ እፈልጋለሁ። እንዲጠየቅልን እንፈልጋለን አብዛኛውን ሴቶች። ከዚህ በፊት መልክተኛው ያቀረባት እቺ ልጅ ከትራንት ቪዲዮ ላይ ሰርተን ነበር። የደረሰባትን ጥቃት አብዛኞቻችን ሰምተን አዝነናል ተሰምቶናል። አሁን ደግሞ የጉለሌ ፖሊስ ጣቢያ መምሪያ ልጅቷ ምንም እንዳልተደፈረች መረጃዎች እየወጣ ነው። በመጀመሪያ ደረጃ ልጅቷ ሳትደፈር ተደፈርኩበት የምትልበት ምንም አይነት ምክንያት የለም። ሁለተኛ እኔ የጉለሌ ፖሊስ ጣቢያ መምሪያ ይጠየቅልኝ ብዬ ስጠይቅ እስካሁን ድረስ ከሰማሁት ታሪክ አንጻር አብዛኛውን ነገር እንደውም ፖሊስ ጣቢያው ላይ ጥርጣሬ እንዲኖርብኝ ስላደረገኝ ነው። የመጀመሪያ ጥርጣሬ ልጅቷ የመጀመሪያ ጥቃት ደርሶባት የማስፈራሪያ ወረቀት ቴክስት ሲገባላት ያንን መረጃ ይዛ ሄዳ በነገረቻቸው ሰዓት ሌላ አዲስ ነገር በጣም አሳማኝ የሆነ ወይም ደግሞ ወደ ወንጀለኞቹ እንድንደርስበት የሚያደርግ መረጃ ሲኖር መተሻ መልከችን ይሄ ቀላል ነው ምናምን አይዞሽ ብለው የቡና መጠጫ ብለው 200 ብር 300 ብር ሰጥተዋታል። ሲጀመር ልጅቷ ይዛ የሄደችው ጉዳይ የቡና መጠጫ ወሬ አይደለም። ተደፈር ያለው እቃት ደርሶብኛል እያለች ነው ይሄንን ነገር ያደረገችው። ይሄንን ኢንፎርሜሽን ሄዳ ፖሊስ ጣቢያ አመልክታ በመተመለስ ጊዜ በማታቃት ሴት ሰላም ተብላ እንደገና ለሁለተኛ ጊዜ ታግታ ተደፍራለች። ይሄንን ነገር ማለት ነው ልጅቷ ከቤት ወጣ ፖሊስ ጣቢያ እንደሄደች ፖሊስ ጣቢያ ውስጥ ያለ ሰው የወንጀለኛው ተባባሪ ካልሆነ በስተቀር እንዴት ሊያቆቻሉ ሰዎች? ሁለተኛ ምክንያቴ ይሄ ነው። ሶስተኛ ምክንያቴ ጴጥሮስ ህክምናዋን እየተከታተለች ሳለ አይ የኛ ፖሊስ ጣቢያ ከጴጥሮስ አይደለም መረጃ የሚወስደው የኛ ሳይት ያለው ሚኒሊክ ነው ብለው ሚኒሊክ ወሰዷት። ሚኒሊክ ሄዳት ስትመረመር እቺ ልጅ ምንም አይነት የመደፈር ጥቃት አልደረሰባትም። ምክንያቱም ሲጀመር ከጴጥሮስ ወስደው ሚኒሊክ ሊያስመረምሯት የቻሏት ለምንድን ነው? ሚኒሊክ ያንን ኢንፎርሜሽን ወይም ደግሞ ተደፈረች የሚለውን ምርመራ መቀየር የሚችል ሰው ስላለ ነው? ሶስት አሳማኝ ምክንያቶች አሉ እኔ ፖሊስ ጣቢያውን ልጠይቅበት የምችለው ማለት ነው። እና ይህንን ጉዳይ የሚመለከተው ሴቶችና ህፃናት የልጅቷን ጉዳይ ይዞ ማለት ነው የጉለሌ ፖሊስ ጣቢያ መምሪያ እንዲጠየቅልን እንፈልጋለን። ኮስ ልጅቷ 2 ዓመት ሙሉ በእንደዚህ አይነት ስቃይ ውስጥ እያለፈች ነው። እስቲል እስካሁን ድረስ ሞራሏን እንኳን የሚጠብቅላት ሰው የለም። ፖሊስ ጣቢያው እንኳን ልጅቷ አሁን ተደፍራ ይሄ ሁሉ ጥቃት እየደረሰባት ልጅቷ አይ አልተደፈረችም ምናምን ነገር አውቃ ነው ምናምን የልጅቷን ሞራል ባለመጠበቅ የልጅቷን ስም በማጥፋት ራሱ ፖሊስ ጣቢያው ሊጠየቅ ይገባል። በቃ እኔ
ወደሚመለከተው አካል ይሄ ቪዲዮ እንዲደርስ ላይክ ኮፒ ሊንክ ሼር አድርጉ። አብዛኛውን ሴቶች ማለት ነው አሁን ላይ ነው አንድ መሆን ያለብን፣ ድምጻችንን ማሰማት ያለብን፣ በቃ ማድረግ ያለብን ነገር ሁሉ ማድረግ ያለብን ጊዜው አሁን ነው። የዚች ልጅ ስቃይ ይበቃ። እሷ ብቻ ሳይሆን እኛም እየተደፈረን እኛም ተደፍረናል እና በቻላችሁት መጠን የሚመለከተው አካል ጋር እንዲደርስ ይሄ ቪዲዮ ላይክ ኮፒ ሊንክ ሼር አድርጉ። የጉለሌ ፖሊስ ጣቢያ መምሪያ ውስጡ መጣራት አለበት፣ መጠየቅ አለበት። በቃ ወንጀለኛ ነው። የዚች ልጅ ጉዳይ እንግዲህ አነጋጋሪነቱ እንደቀጠለ ነው። እስኪ ቀጣይ አፕዴት ሲኖር ማሳውቃችሁ ይሆናል። ቤተሰቦች፣ የዛሬ ቪዲዮችን የተመለከታችሁትን ይመስል ነበር። ሀሳብ አስተያየታችሁን ኮሜንት አድርጉልኝ። እንዴት ነበረ? ሀሳብ አስተያየታችሁን ኮሜንት አድርጉልኝ። ቪዲዮ ላይክ ያላረጋችሁ ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰቡን በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጉ ይስጣችሁ። ቻው።